የሐረማያ ወረዳ ነዋሪው አርሶ አደር መሐመድ አሊ ከሐረማያ ዩኒቨርሲቲ ያገኛቸውን የተለያዩ ምርጥ ዘሮችን በመዝራት ምርትና ምርታማነቱን ማሳደጉንና በዚህም ከራስ ፍጆታ ባለፈ ምርቶችን ለገበያ እያቀረበ መሆኑን ያነሳል። አምብሽንጋ በቆሎ ቁድራ ጅንቻ ቡቡ ፊ ጉደኔ ሸኚ ሽንኩርታ ከሐረማያ ዩኒቨርሲቲ ባገኘሁት ምርጥ ዘር በቆሎ፣ ማሽላ፣ አትክልትና ፍራፍሬ በመዝራት ውጤታማ የሆንኩ እገኛለሁ። ቀደም ሲል በድንች ምርት 5 ኩንታል አገኝበት የነበረው መሬት በአሁኑ ወቅት እስከ 20 ኩንታል እያገኘሁበት ነው። ከቤተሰብ ፍጆታም በተጨማሪ ለገበያ እያቀረብኩ ገቢ እያገኘሁበት ነው። ከመቆጡ መታከ ከመቆጠ 41ኛው ዓመታዊ የምርምርና የማህበረሰብ ተሳትፎ የተለያዩ ባለድርሻ አካላት በተገኙበት የገመገመው የሐረማያ ዩኒቨርሲቲ በተለያዩ የጥናት ዘርፎች ችግር ፈቺ የምርምር ስራዎችን ሲያከናውን መቆየቱን አስታውቋል። በዓመቱ ከተጀመሩ 185 የምርምር ስራዎች መካከልም 46 የምርምር ስራዎች መጠናቀቃቸውን በዩኒቨርሲቲው የምርምርና ማህበረሰብ ጉዳዮች ምክትል ፕሬዚዳንት ዶክተር ኢሳቅ ዩሱፍ ገልጿል። በዚህ ዓመት እንግዲህ በእነኚህ መንግስት በሚደግፋቸው ምርምሮች 46ቶችን አጠናቀን ወደ 185ቶቹ በሂደት ላይ ያሉ ናቸው። 63 አዲስ ደግፈናል። 63ቶቹ አዲሶቹ ለየት የሚያደርጋቸው እንግዲህ እንደ ዩኒቨርሲቲ ምርምሮቻችን ተማሪን መሰረት ያደረጉ ነው። ስቱደንት ሴንተር ሊሆኑ ምርምሮች ነው የምናካሂደው። እንግዲህ እነኛ አሁን ያለቁ 46 ምርምሮች እጣ ፋንታቸው ወደ ህብረተሰቡ መተላለፍ ነው፣ ወይ በቴክኖሎጂ ወይ በአይዲያ ወይ የዩኒቨርሲቲ ፕሬዝዳንት ዶክተር ጀማል ዩሱፍ የሚካሄዱ የምርምር ስራዎች የማህበረሰቡን ችግርና የሀገሪቱን የእድገት ደረጃ መሰረት ያደረጉ መሆናቸውን ተናግሯል። ከጊዜ ወዲህ እንግዲህ የመማር ማስተማሩን ስፋት፣ የማህበረሰቡን ችግር፣ የሀገር የእድገት ፍላጎቶችና ከግንዛቤ በማስገባት የምርምር ትኩረቶችን በአጠቃላይ በስድስት መስክ ዙሪያ የትኩረት መስክ ዙሪያ ለይቶ እየሰራን ያለ ነው። ይህንን ስናደርግ የተለያዩ የማህበረሰብ አካላትን እናሳትፋለን። የሴክተር መስሪያ ቤቶችን፣ ግብርና፣ ጤና፣ አካባቢ ጥበቃ እና የመሳሰሉትን አሳትፈን ነው በየአመቱ የምናወጣውን የምርምር ርዕስ ዙሪያ ምን አይነት ፍላጎት አለ፣ ምን ቢጠና ነው ለማህበረሰቡ ለውጥ ሊያመጣ የሚችለው የሚለውን እያጠናን በዛው መልኩ ርዕሶችን እያወጣን እየሰራን ነው ያለ ነው። በጉባኤው በዩኒቨርሲቲው የተከናወኑ የምርምር ውጤቶችና የማህበረሰብ አገልግሎት ስራዎችን የሚያስቀኝ አውደ ርዕይ ለእይታ ቀርቧል።